ملات أي هنا سو بتعام يوقت منشن يبقى رجيني يوني مانيا يعني وشت مونون يوقت يوني مانيا ملات أسيون كذا بالي أوروبا وري توكت درو مريتا ينين مست ليلا سوا قبات من الشارع ينين مست مستي مست فكرني هون وندمي እሱን ነገር ግልጽ ብታረጋኝ አሪፍ ነበር ለማንኛውም ፍቅረኛ አይከውነች ቲድ መጀመሪያም ላንተ ያላላት አዎ ማንተ ላይ ተማን ይገራል አዎ እኛም ተላይ ተላል ሰብር ማረግ ነው ግን ምስቲ ከሆነች በህይወት ይያለ የለህም ነው ምንም አዎ ከፈታ ኦኬ ችግር የለውም ያግባ ምን አረጋል ምንም ችግር የለውም ግን አንተ ቤት ውስጥ ሆነ እሷን አውጥቶ ወስዶ አረ انت يوم دالچا او يوم دالچا بچا سايون يوم دي مست لبسان او فكرت ارغنينا لي سبي نو اللي ما عرفت انا دم هو النجار فيديو انا زيته قال لي انا አንዷ ደግሞ ምን አለች አሉ አባቷን እኔ መኪና የሌለው ወንድ ካልሆነ አላገባም ማለች አራ አንቺ ጦርነቱ በዙ ከሄደ ሁለት ግር ያለው ራሱ ካገኘሽ አንድ ነገር ነው እንዴ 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 ናገባ ወነት አገባ ቀጭን ወንዶች እባካችሁ እንጅንጀን አቁሙ ደረቴ ላይ አቅፈሽ ለሊቱ ይንጋ የሽዋ አልጋት እዚህ በላት እቺ ልጅ ጧት ስትነሳ ፊቷ ሰንበር በሰንበር ነው የሚሆነው ለምን ጣላት ወለባታ የአማዞን ባለቤት ሲሆን የ193 ቢሊዮን ዶላር ባለሀብት ነው አስባችሁታል አሁን ላይ በአለማችን ላይ 8 ቢሊዮን ህዝብ አለ ለእያንዳንዱ ሰው አንዳንድ ቢሊዮን ዶላር ቢሰጥ ይሄ ሰው 185 ቢሊዮን ዶላር ይተርፋል ለእያንዳንዱ ሰው አንዳንድ ቢሊዮን ዶላር ቢሰጥ ይሄ ሰው 185 ቢሊዮን ዶላር ይተርፋል አሺ ታማሪያን ጣለለው ወጓጉን የክፍል ጓደኛን በምን ምክንያት ነገደልከው ይወለት ክቡር ዳኛ በሰባተኛው ማሳስ ተማሪ ቀረ ፈጣሪ ምን ይሳናል ማሳስ ተማሪ ቀረ ከዛ አታች ስታፌጂ አስተማሪ ካልጠረው ማሳስ ተማሪ አለ እኔ በጸባይ ታው ይቅርብን የየተገኘ እድል ነው ስለው ጭራሽ ሰደብኝ ደሞ ስድቡ ሞራል ምናምን ስሜትም ይነካ ቢሆን እኮ እሺ ስርነ ነው የሚበጥሰው ዶክተር ስርነ ማለት ነው እሺ ምን ብሎ እንደሰደበ መታስተውስ ከሆነ ብነግረን አንተ የቀም አላገጭ የትንኝ የጀርባ አጥንት ያንቁራሪ ተብለሰረሰር ያዘንብዳሌ ንፍጣን በግ የቢምቢ ጮልጮሌ ለፋጫም ጅኒ የበረሮ ቅልጥም አው በቃ በቃ አሁን ግራ ቀኙን አይተናል ልጁ አንቋጭሯል በጣም ስለዚህ ሬሶን አምጣታችሁ እዚህ ሰሩት አንተ አሁን ካሰ ይሰጣል ይከብደ አንቁልጣ ምን አነሳስቶ ነው ጓደኛህን የገደልከው? የተከበሩ ዳኛ እኔ ምንም ጥፋት አላጠፈኝም ቆይ ላስረዳውት በአምስተኛው ክፍለ ጊዜ ፍሪ ነበር ባዮሎጂ አስተማሪ ቀርታ ፍሪ ነበር ከዛ ጀለሲ ምን ያረግላል ማትሳል ተማሪ ካልጠሮቲን ብሎ በቃ ፊንፊን አረገው እንዴ አንቀለቀለው በጣም ተንቀለቀለ እንዴ ላስቀብጥ ምናምን አለ ከዛ ተዋልኩት አልሰማማሪ ከዛ እኔ ምንም አማራጭ የለኝም ነበር ወንጋውት ገላገልኩት በቃ ይሄ ነው ጥፋት እንግዲህ ይሄን ጥፋት ካሉ ይሰሩ ወነ ተደብቃ መቼም እንደሆነ አትቀራት በጣም ነው የሚገርመው ምክንያቱ ይሄ ከሆነማ ሊበረታታም ይገባ ስራ ወነቶት ነው የተከበሩ ዳኛ አመሰግናለሁ በጣም አመሰግናለሁ በርታ እንግዲህ
በዚህ ስራይ በዚህ ስራይ ልቀጥል? አዎ በዚህ ስራ ቀጥል። በጣም ነው ማመሰግነው የተከበሩ ዳኛ። ያ ክፍሉ ተማሪ ነው የሚጨርሰው እንዳለ አሽቃባጮቹን እየጨረሳቸዋል። ቻካቶቹ ናቸው ደግሞ አሁን በጣም ያፈሉት በጣም ያፈሉት። እሱ ሰይጣን አሳፈ ነው የሚሆነው። ቻካቶቹን ጨረሳቸዋል። Before the end of the night, not all of me. I wanna hold you so tight. Abet, abet, abet. You know I want you so much, not why. And I'm so tempted to touch. Yeah, sing it, Izika. Tempted to touch, tempted to touch. A little woman needs you so much. Tempted to touch, tempted to touch. A little woman needs you so much. Papa. Some part of music, just the other way. And I did the yell, because I can't get the cabal. Betty, a city kesha. Tempted to touch, tempted to touch. A little woman. ከዚህ ቲክቶክ አጠፋለሁ። አዎ እንደ ዳይኖሰሪ ማለት ነው። ዳይኖሰሪ ከዚህ ምድር ጠፍቷል። እኔም አንተ ከዚህ ቲክቶክ አጠፋለሁ። ገደል ግባ ርጉ ሴት አንተ። ያን ተጠፋ ኒክኒክ ካምፓኒ አስደፈርኩም ተደፈር ወናት እነሱ ሊፈሮች ሲመጡ ብቻ ንገረኝ እስኪ አስላም በሰላት ወርደው አስላም በሰላት ወርደው አይን እያየ ትቆጥራለህ ወስለህ አጣም የታሉ ውጡ በላቸው ለአኑ ሰቦና ይመጣል ካምፓኒ እዚህን ሲጠግብ ሁለት ሞት ነው ጠገቤ ሁለት ጠገቤ አንድ ሺህ አራት ነው የተሰው ከዚህ እርጉዝ ሴት አላሁ አክበር አንድ ሺህ አራት ነው የተሰው ከዚህ መጫል አይቻልኩም። አንድ ሺህ አራት መቶ ሰው ተው አትናገር፣ ለሰው አትንገር፣ በእናትህ ደብቁ። አንድ ሺህ አራት መቶ ሰው አንድ ሺህ አራት መቶ ሰው አት ይሰማኛል፣ በጣም በጣም ይሰማኛል። እኔ አንድ ወንድ ልጅ ነው። በቃ አንድ ሺህ አራት መቶ ሰው ቁጭ ብሎ አዎ ፊኒሽንግ የት አለ ታዲያ? ባላ ገባ ነው እና ጉራጌ ነው። በጣም ጥሩ ነው። ማታ በኃይለ ስላሴ እዚህ አዲስ አበባ ሳድግ ጉራጌ ሰው ያከብራል፣ ትግሬ ሰው ያከብራል። በኃይለ ስላሴ እዚህ አዲስ አበባ ነው ያደግኩት። ቡልጋ ተወልጄ ጉራጌ ላግባ። እሱን እኔ አይደለሁም መራጩ። አንቺ ተዛው ተሚያጭሽ ተጮኛሽ ጋር ተስማምታችሁ ተተጋባችሁ በኋላ የሰርጉ ዕለት እዘፍናለሁ። ያመሻል ግን ውጪ ነው የሚውለው። የት እንደሚውል አላውቅም። ስራውን አታውቂም እንዴ? ስራው አይታወቅም። ሰላይ መሰለኝ። ሰላይ ነገር ነው መሰለኝ። ሌላ አግቢያ፣ ሌላ ምረጭ። ሌላ ለምን እንደዚህ ለን ሌላ ሹፌር አግቢ። ሹፌር መኪና የሚነዳ ሹፌር አግቢ። ዱዳነ ብለውኝ ነው። አዎ ዱዳነ። ትሰማለህ ማለት ነው? ኧረ አልሰማም። አትሰማም? ኦኬ እሺ። ጠርቼ አልሰማም። ዱዳነ ብለውኝ ነው። አዎ ዱዳነ። ትሰማለህ ማለት ነው? ኧረ አልሰማም። አትሰማም? ኦኬ እሺ። እኔ የምልህ ተከራይተህ ነው የምትኖረው ልበል? በወር ስንት ብር ነው የምትከፍለው? በወር ሶስት ሺህ ብር። አይዞ በቃ እሺ። የግል መስሪያ ቤት ነው የምትሰራው? የግል መስሪያ ቤት። መስሪያ ቤቱ ስንት ብር ይከፍላል? ሁለት ሺህ ብር። ተከራይተህ ሶስት ሺህ ብር ነው ለቤት ኪራይ የምከፍለው?
ድርጅቱ የሚከፍለው 2000 ብር ነው። አትምበርበር ዝም ብለህ ባካ አትምበርበር መንበርበር በቃ ልፈን እና ምንም ቸግሮ ያቀማ ቸግሮኝ አይቀ ቁርስ ትበላለህ? ቁርስ አርበላ ምሳስ በልተህ ታውቃለህ? አበርቻ እኔ ካወሙ ነበር ሲማን ነው ታመን ሲማን ነው ሲም ስም እዛ ላይ አለ እዚህ ጋር አለ አንበቡ ስም ላይ አለ አንተ ቆም ከወህም ሐራም አማራ አ አንተ ቆም ከወህም አማራ አንተ ዝንጀሮ ወይን ኩሬዛ ኢኔ ኦሮሞ ባሌ ነው አራ ኦሮሞ ባሌ ነው አዎ ወርቂ ነው ወርቂ ነው ካውሮሞ ወርቂ ነው እኔ እትሩሶ ባሌ ነው ከዛ ደግሞ ወርቅ ነው ኢኔ ወርቅ ሰላም ጋይስ ዛሬ ደግሞ እየሰራላችሁ ቪዲዮ አይምሮአችሁ እንዴት እንደሚሰራ ለማታውቁ ሰዎች ያማልስ በስትራግል ለምታምሩ ህይወት በትግልናት ለምትሉ አይደለችም በጣም ሰራለው ውጤት የለም ሀብታሙን ፈልጋለሁ ሚሊየነር ሙን ፈልጋለሁ ግን አይደለሁም በጣም በትምርቴ በጣም ጎበዝ ሙን ፈልጋለሁ በጣም አጠናለሁ ለሊቱ ሙሉ ቀኑ ሙሉ አጠናለሁ ግን ውጤቴ እንደምፈልገው አይሆንልኝም ብላችሁ በጣም እንትን ውስጥ የገባችሁ ሰዎች አዳምጡኛ እንዴ የዚህ ሁሉ ችግር ምን እንደሆነ ታውቃላችሁ የአይምሮአችሁን አሰራር ስላላወቃችሁ ነው ወደ ፖይንቲስ ገባ የሶልት ሁለት አይምሮ ክፍሎች አሉት የመጀመሪያው ኮንሺየስ ማይንድ ኦር ንቁ ህሊና ምን ነው ማለት ነው ሁለተኛው ደግሞ ሰብኮንሺየስ ማይንድ ወይ ደግሞ ድብቁ ህሊና ምን ነው ደመነፍሳዊ ስራ ስራተን የሚያካሂደው የአይምሮ ክፍል ማለት ነው እና ይሄ ኮንሺየስ ማይንድ ምን ነው ንቁ ህሊናችን እኛን የሚቆጣጠርን 10% ብቻ ነው ድብቁ ህሊና ምን ነው ደግሞ ይሄ ሰብኮንሺየስ ማይንድ 88% ነው የሚቆጣጠራችሁ ከሁለቱ ትልቁ ፐርሰንት የትኛው ነው ሰብኮንሺየስ ማይንድ አይደለ ግን ሰው የኖረ ያለው በ88% ሳይሆን በ12% ስለሆነ የሚፈልገው ነገር ይለፋል ለማያገኘው ስለሁለቱ የአይምሮ ክፍላችን ባጭሩ ስነግራችሁ ኮንሺየስ ማይንድ ይሄ ንቁ ህሊናችን ሎጂካል ነው የሚፈልገውን ነገር ማሳካት ይፈልጋል ዲዛይር አለው አዲስ ነገር መስማትና ማየት በጣም ይወዳል በጣም ያገናዝባል ሰብኮንሺየስ ማይንድ ያልኳችሁ ድብቁ ህሊናችን ደግሞ ባጭሩ ጅል ነው የማለት ይሄ ሰብኮንሺየስ ማይንድ ወይ ደግሞ ድብቁ ህሊና የምንለው የሚያድገው ከ0 እስከ 8 አመታችሁ ብቻ ነው በቃ አይገርም ከ0 እስከ 8 አመታችሁ ድረስ ህፃን ልጅ ይያላችሁ በቤተሰባችሁ በጓደኞቻችሁ በአካባቢያችሁ ስታዩ ስትሰሙ ስታሸቱ ስትበሉ የነበሯቸው ነገሮች በሙሉ ለሰብኮንሺየስ ማይንድ ልክ ናቸው ማለት ነው የማለት ህፃን ልጅ ይያለ ነጭ ወረቀት ነበርክ ቤተሰቦች ፋሚሊ ወይ ደግሞ ጓደኞች በማታቀው ነገር የማትፈልገው ነገር ይሁን የምትፈልገው ነገር ተጽፎብሃል ማለት ነው ሶ አሁን የምትኖር ያን ነገር ፕሮግራሚንግ ወደ የምትፈልገው ነገር ካላደረከው ዞሮ ዞሮ ውጤቱ አንተ እንደምትፈልገው ሳይሆን እስከ 8 አመት ድረስ የተሞላብህ ፕሮግራም ነው ሶ ህፃን ልጅ ያለ ምንድን ነበር ስትባል የነበረው ልጅ ያለ ስለ ገንዘብ ምንድን ነበር ሲነገር የነበረው ገንዘብ ጥሩ ነው ነው ወይስ ገንዘብ ያጠፋል እየተባለ ከሆነ የተነገርከው ያ ፕሮግራሚንግ ያለ በኮንሺየስ ማይንድ በ12% ብትታገል ከ88% እና ከ12% የሚጭነው ማለት ነው 88% ስለዚህ ብትለፋ ውጤት አይመጣም እንደነገርኳችሁ የሰብኮንሺየስ ማይንድ በጣም ጅል ነው ጅሎ ማለት እስከ 8 አመት ድረስ ህፃን ልጅ ያለ የተነገረህን ነገር እውነት ይሁን ጥሩ ይሁን አይሁን አያገባውም ከቶ አሁን ላይ ያኖርሃል ማለት ያ ማለት የተጻፈባችሁ ነገር ሌላ ሰው ስክሪፕት የጻፈባችሁ ነገር ነው እንጂ የእናንተ ህይወት አይደለም ይኖራችሁ ያላችሁት ማለት ነው እና ያንን የማይሆን ስክሪፕት አጥፉ እንዴት አሳያችኋለሁ ሌላ ቪዲዮ ሰራላችኋል ደጋግማችሁ በንቁ ህሊናችሁ ሁሉ ጊዜ ስነግሩት የነበረው ነገር ድብቁ ህሊና ካመነው እናንተ የምትፈልጉትን ነገር ሳይሆን እሱ የሚፈልገውንና የሚያቀውን ነገር ነው የሚያደርገው ለዛ ነው ውጤት የማይመጣው